እዚህ ቪዲዮ ላይ ደግሞ የምንመለከተው ትልቁ ነገር አከፋይ እንዴት አርገን እንደምናወጣ ነው። እንደምትመለከቱት አገላለጾቹ ይሄ ባይኖሚያል ነው፣ ይሄኛው ደግሞ ትራይኖሚያል ነው። በዚህ ጊዜ እንዴት አርገን ትልቁ ነገር አከፋይ እናወጣለን ወይ ደግሞ how to factorize out the highest common factor የሚለውን ነው የምንመለከተው። በዛ መሰረት የመጀመሪያው ምሳሌ ስንመለከት ለምሳሌ ምን ይላል? 15a raised to 3 plus 12a raised to 5 ይላል። አሁን እዚህ ጋር ኮመን የሆነውን ትልቁ ነገር አካፋይ ነው እንድናወጣ የተፈለገው። ስለዚህ ኮንስታንት ነምበሩ ጀምራለሁኝ። ለምሳሌ 15 እና 12 ትልቁ የጋራ አካፋይ ማን ነው ብዬ እነሳለሁ። መጀመሪያ ከኮንስታንት ነምበሮቹ ነው የምነሳው። ስለዚህ 15 ትልቁ የጋራ አካፋይ 15 ላለሁኝ ሰነትነዋለሁ። ከዚህ ፊት እንዳሳየኋችሁ አንድ አለ፣ ሶስት አለ፣ አምስት አለ፣ 15 አለ። እነኚህ ናቸው ፋክተር ሲደረግ የ15 አካፋዮች። ከዛ የ12ን ደግሞ እንመለከታለን። 12 ደግሞ ምን አለው? አንድ አለው፣ ሁለት አለው፣ ሶስት ያካፍለዋል፣ አራት ያካፍለዋል፣ ስድስት ያካፍለዋል፣ 12 ያስካፍለዋል። አሁን ከነዚህ ውስጥ ኮመን የሆነው የትኛው ነው ብለን ነው የምንመርጠው። ስለዚህ አንድ ኮመን ነው እዚህ ሁለቱም ጋር፣ ሶስት ኮመን ነው ሁለቱም ጋር። ከዛ ምን አለኝ? ሌላ የለኝም። ኮመን የሆነ ወይም የጋራ ለሁለቱ የሆነ የለኝም። ስለዚህ ከነዚህ ውስጥ ትልቁ የጋራ አካፋይ ማን ይሆናል ማለት ነው? ሶስት ይሆናል ማለት ነው። አሁን የኮንስታንቶቹን የጋራ አካፋይ ትልቁን ካገኘን በኋላ ደግሞ የቫሪብሎቹን ወይም የተለዋጮቹን ደግሞ እንመለከታለን። አሁን እዚህ ጋር እንደምትመለከቱት ኤ ኪዩብ አለኝ፣ እዚህ ጋር ደግሞ ኤ ፋይቭ አለኝ። ኤ ኪዩብ ማለት ምን ማለት ነው? ኤ ኪዩብ ማለት ስንሰለት ነው ኤ ኪዩብ ኤን ሶስት ጊዜ ማባዛት እንደዚህ ማለት ነው። ኤ ሬስቱ ፋይቭ ደግሞ ኤን እንደዚሁ አምስት ጊዜ ማባዛት ነው እንደዚህ አድርገን። ስለዚህ አሁን ከዚህ ውስጥ ኮመኑ የትኛው ነው ብለን ብንል ሁለቱም ጋር የሚገኘው ነገር ሶስት ኤዎች እዚህ ጋር አሉ፣ እዚህ ጋርም ሶስት ኤዎች አሉ። ስለዚህ አሁን ለእነዚህ ደግሞ ኮመን የሚሆነው ኤ ኪዩብ ነው ማለት ነው። ስለዚህ ይሄንን እንይዝና ወደ ባይኖሚያል ኤክስፕሬሽኑ እንመጣለን። ስለዚህ ምንድን ነው ማለት ነው? ይሄ ማለት ከኮንስታንቱ ሶስት ነው ብለናል። ስለዚህ አሁን ምን ላለሁኝ? ሶስትን እዚህ ጋር ጽፋለሁ። ከቫሪብሉ ደግሞ ኤ ኪዩብ ነው ብለናል። ኤ ኪዩብን እጽፋለሁ እዚህ ጋር። ከዛ ልና አሁን እነኚህን ቁጥሮች በምን ባባዛቸው ነው እዚህ ጋር ያለውን እና እዚህ ጋር ያለውን ቁጥር የሚሰጠኝ ብዬ ነው ማስበው። ስለዚህ 3a ኪዩብ እልና ከዛ በኋላ 3a ኪዩብን በስንት ባበዛው ነው 15a ኪዩብ የሚሰጠኝ? ስለዚህ 3a ኪዩብን በአምስት ባበዛው ነው 15a ኪዩብ የሚሰጠኝ። ከዛ ደግሞ እንደዚሁ 12a raised to 5ንም ይሄኛውን አገላለጽ በስንት ባበዛው ነው በ3a ኪዩብን በስንት ባበዛ ነው 12a raised to 5 ማገኘው ላለሁኝ። ስለዚህ እሱን የሚሰጠኝ ሲደመር ላለሁኝ 4a ስኩዌር ቢሆን ነው። ምክንያቱም 4a ስኩዌር በ3a ኪዩብ እናበዛው 3 ጊዜ 4 12 ይሆናል እዚህ ጋር። ከዛ ደግሞ a ኪዩብ ሲባዛ በa ስኩዌር ደግሞ a raised to 5 ይሆናል። ስለዚህ በዚህ መሰረት ትልቁ የጋራ አካፋያቸው ወይም the highest common factor of this binomial expression ወይም ደግሞ የዚህ binomial አገላለጽ ትልቁ የጋራ አካፋይ ማን ይሆናል ማለት ነው? 3a cube ይሆናል ማለት ነው። ትልቁ የጋራ አካፋያቸው 3a cube ነው። ስለዚህ መልሳችን 3a cube ይሆናል ማለት ነው። ወደ ሁለተኛው ምሳሌ ደግሞ እንመጣለን። በተመሳሳይ እንደዚሁ የትራይኖሚያል ነው፣ ሶስት ተርሞች አሉት። እሱንም ደግሞ እንዴት አድርገን እንደምንተነትን እናያለን። ለምሳሌ 7 14 21 ይታያሉ እዚህ ጋር። ስለዚህ መጀመሪያ ኮንስታንቱን ነው የምንተነትነው፣ ማንንም ኮንስታንቱን ፋክተሮች። ለምሳሌ የ7 የ14ንም እንደዚሁ እና የ21ን ኮመን ፋክተሮች እንተነትናለን።
የሰባት አንድና ሰባት ነው። የአስራ አራት አንድ ሰባት እና ራሱ አስራ አራት ይሆናል። የሀያ አንድ ደግሞ አንድ ሶስት ሰባት ራሱ ሀያ አንድ ይሆናል። አሁን ከዚህ ውስጥ ትልቁ የጋራ አካፋ የትኛው ነው ብለን ነው የምንመለከተው። የጋራቸው መጀመሪያ የትኛው ነው እንላለን። እዚህ ጋር ሁሉም ጋር አንድ የጋራ ነው። ከዛ ሲቀጥል ሰባት ሶስቱም ጋር አለ። ስለዚህ ትልቁ የጋራ አካፋያቸው ሰባት ይሆናል ማለት ነው የነዚህ። ስለዚህ ከዚህ ውስጥ አሁን ሰባትን ከኮንስታንት ውስጥ ሰባት የጋራ አካፋይ ነው ብዬ ወስዳለሁኝ ማለት ነው። ከዛ ደግሞ ከቫሪብሎቹ ጋር ደግሞ እንመጣለን። ቫሪብሎቹ ደግሞ ኤ ያለ ቢ የሚል አገላለጽ አለ። አሁን መተንተን እንችላለን። ለምሳሌ ቅድም እንዳደረግኩት ኤ ፎር ማለት ኤን አራት ጊዜ እንደዚህ አድርጌ አበዛዋለሁኝ ማለት ነው። ኤ ፋይቭ የሚለው አገላለጽ ደግሞ እንደዚሁ ኤን አምስት ጊዜ አበዛዋለሁኝ እንደዚህ እያደረግኩኝ ማለት ነው። እንደገና ደግሞ ኤ ሲክስ የሚለውም አገላለጽ ኤን እንደዚሁ ስድስት ጊዜ አበዛዋለሁኝ ማለት ነው። እንደዚህ እያደረግኩ አድርጌ አበዛዋለሁ። አሁን ከዚህ ውስጥ ኮመን የሆነው የትኛው ነው ብለን ነው የምንወስደው። ለሶስቱም ተርሞች ኮመን ወይም የጋራ የሆነው የትኛው ነው ብለን ስንወስድ እዚህ ጋ አራት ኤዎች አሉኝ፣ እዚህ ጋም አራት ኤዎች አሉኝ፣ እዚህ ጋም አራት ኤዎች አሉኝ። ስለዚህ ለቫሪብሉ ወይም ደግሞ ለተለዋጩ ደግሞ ሃይስት ኮመን ፋክተር ወይም ትልቁ የጋራ አካፋይ ብለን የምንወስደው ደግሞ ምን ይሆናል ማለት ነው? ኤ ሬስቱ ፎር ይሆናል ማለት ነው። ከዛ በተጨማሪ እዚህ ጋ ምን አለ? ቢ የሚባል ቫሪብል አለ። አሁን ቢ ሁሉም ጋር አንዳንድ አርቢ ብቻ ነው ያለው። እዚህ ጋር እንደምትመለከቱት እዚህ ጋር አንድ ነው፣ እዚህ ጋር አንድ ነው፣ እዚህ ጋር አንድ ነው። ስለዚህ ሶስቱም ጋር ግን አለ። ስለዚህ ከኤ ሬስቱ ፎር ከሚባለው ቫሪብል በተጨማሪ ሌላ ቢ የሚባልም ቫሪብል አለ። ስለዚህ ቢ ሁሉም ጋር አለ፣ አርቢውም አንድ ነው ሶስቱም ጋር። ስለዚህ እሱንም እንደ ኮመን አድርጌ ወስደዋለሁኝ ማለት ነው። ስለዚህ ቢ የሚባልም ቫሪብል ይኖረኛል ማለት ነው። እዚህ ጋር ያዘው እንደዚህ ቢ የሚባል ቫሪብል ይኖረኛል። ስለዚህ አሁን ምንድን ነው የማደርገው? እነኚህ ሶስቱን አቀናጃለሁ አንድ ላይ። ያም ማለት ምንድን ነው? ሰብን ኤ ሬስቱ ፎር ቢ ኮመን ይሆናል። ከዛ ብራኬት ከፍትና ምን አደርጋሉ? ልክ እንደ ቅድሙ ሰብን ኤ ሬስቱ ፎር ታይምስ ቢ በስንት ባበዛው ነው ሰብን ኤ ሬስቱ ፎር ታይምስ ቢ የሚሰጠኝ? በአንድ ባበዛው ነው። ስለዚህ እዚህ ጋር አንድ ጽፋለሁ። ከዛ ሲቀነስልና አሁንም ሰብን ኤ ሬስቱ ፎር ታይምስ ቢ በስንት ባበዛው ነው ፎርቲን ኤ ሬስቱ ፋይቭ ታይምስ ቢ የሚሰጠኝ ብዬ እላለሁ። እሱን ሳደርግ ደግሞ ምን አገኛለሁ? ቱ ኤ ባደርግ ነው። ምክንያቱም አሁን ይህን ስታባዙት ምን ይሰጣችኋል? ሰባት ሲባዛ በሁለት 14 ነው። ይኸው 14 አለ እዚህ ጋር። ኤ ሬስቱ ፎር ታይምስ ኤ ሬስቱ ፋይፍ ነው። ይኸው ኤ ሬስቱ ፋይፍ አለኝ። ከዛ ቢ ራሱ ስላለ ቢ እዚህ ጋር አለ ማለት ነው። ከዛ ሶስተኛው ተርም ፕላስ ልና ሰብን ኤ ሬስቱ ፎር ታይምስ ቢ በስንት ባበዛው ነው 21 ኤ ሬስቱ ሲክስ ቢ የሚሰጠኝ ብዬ ነው የምለው። እሱ ደግሞ ምን ይሆናል? ስሪ ኤ ሬስቱ ቱ ይሆናል ማለት ነው። አሁን ይህንን ብታበዙት ስሪ ታይምስ ሰብን 21 ይሆናል። እዚህ ጋር ኤ ስኩዌር ታይምስ ኤ ሬስቱ ፎር ኤ ሬስቱ ሲክስ ይሆናል። ከዛ ቢ እዚህ ጋር አለች፣ ይኸው እዚህ ጋር ቢ አለ። ስለዚህ መጨረሻ ላይ አገላለጹ ይሄ ይሆናል ማለት ነው። ነገር ግን የዚህ ትራይኖሚየል ትልቁ የጋራ አካፋይ ወይም ደግሞ ሃይስት ኮመን ፋክተር የሚሆነው ምንድን ነው? ሰቨን ኤ ሬስቱ ፎር ታይምስ ቢ የሚለው ይሆናል።